ኢትዮጵያ ብዛ ህይወትን በመጠበቅ በኩል አብነት የሚሆን ተግባር እያከናወነች መሆኑ ተገለጸ በአዲስ አበባ ዩኒቨርሲቲ የአፍሪካ ቀንድ አካባቢ ማዕከልና ኔትወርክ ድርጅት የብዛሃ ህይወት ጥበቃን የተመለከተ የመጀመሪያው የምስራቅ አፍሪካ ቀጠና አውደ ጥናት በአዲስ አበባ እያካሄደ ነው የአውደ ጥናቱ ዋና ዓላማ ለፖሊሲ ግብአት የሚሆኑ ጥናቶችን ማቅረብ ሲሆን ከበርካታ የአፍሪካ ሀገራት ጋር የመጡ ባለሙያዎች ተሳትፈዋል በአዲስ አበባ ዩኒቨርሲቲ የአፍሪካ ቀንድ የአካባቢ ማዕከልና ኔትወርክ ድርጅት ዋና ዳይሬክተር ፕሮፌሰር መኩሪያ በ በአውደ ጥናቱ የሀገራት ልምድና ተሞክሮ እንደሚቀርብ ጠቁመዋል ይህም ሀገራት ለፖሊሲ ግብአት የሚሆኑ ሀሳቦችን እንዲወስዱ ትልቅ እድል እንደሚፈጥር አብራርተዋል ይህ አውደ ጥናት ባለሙያዎች ተገናኝተው በየህ ክፍለ ሀጎራቸው ያለውን እውቀት በዚህ ደረጃ ምን ሰሩ እኛ ምን ሰራን ከእኛ ምን ይወስዳሉ እኛ ምን እናካፍላለን እነሱስ ምን ይሰጡናል እውቀት የምንለዋወጥበት ነው የሚቀርቡ ጥናታዊ ጽሁፎች አሉ ልምዶች አሉ እንዴት ሳይንስ ወይም የምርምር ውጤት የፖሊሲ አካል ሆኖ መሬት ላይ የሚታየውን ችግር የብዛ ህይወት ጥፋትን መከላከል እንዲችል ተደርጎ ተቀረጸ በእያንዳንዱ ሀገር ፖሊሲ ውስጥ ይሄን ልምድ የምንካፈልበት አውደ ጥናት ነው ማለት ነው ይሄኛው ለዚህ ነው ይህንን እኛ መሪ ሆነን ይህንን አውደ ጥናት ያዘጋጀ ነው የኔ ማዕከል እንደ አዲስ አበባ ዩኒቨርሲቲ የምርምር ማዕከል ይህንን ኃላፊነት ወስዶ ይሰራል የግብርና ሚኒስትር ዴታ ፕሮፌሰር ኢያሱ ኤልያስ በበኩላቸው ኢትዮጵያ የተፈጥሮ ሀብትና ብዛ ህይወትን ለመጠበቅ የተለያዩ ተግባራትን ያከናወነች መሆኑን ገልጸዋል ለአብነትም በሀገር አቀፍ ደረጃ እየተከናወኑ ያሉ የአረንጓዴ አሻራ እንዲሁም የአፈርና ውሃ ጥበቃ ስራዎችን አንስተዋል በዚህም አካባቢና ብዛ ህይወትን ከመጠበቅ ባለፈ ምርትና ምርታ ማነትን ማሳደግ መቻሉን ጠቁመዋል በአውደ ጥናቱ ኢትዮጵያ በአረንጓዴ አሻራ በብዛ ይወጥ ጥበቃና በሌሎች ዘርፎች ያከናወነቻቸውን ስራዎች በተሞክሮነት እንደምታቀርብም ጠቁመዋል ከዚህ ቀደም ኢትዮጵያ በብዛ ህይወት ጥበቃ እያከናወነች ያለው ተግባርም ከአምስት የአፍሪካ ሀገራት ለተውጣጡ ልኡካን ቡድኖች ልምድ ማካፈሏን ጠቁመዋል ኢትዮጵያ የአፍሪካን አንድ ሶስተኛ የሚሆን ብዛ ህይወት ግምችት አላት ያሉት ደግሞ የኢትዮጵያ ብዛ ህይወት ኢንስቲትዩት ዋና ዳይሬክተር መለሰ ማሪዮ ናቸው ለአብነትም ከዘጠና ሺህ በላይ የብዛ ህይወት ናሙናዎች ተጠብቀው እንደሚገኙም ጠቁመዋል እነዚህ የአየር ንብረት ለውጡን ተቋቁመ ምርትና ምርታማነትን ለማሳደግ ለሚሆኑ የምርምር ስራዎች ፋይዳቸው የጎላ መሆኑን ገልጸዋል የአፍሪካ አንድ ሶስተኛ የሚሆን የብዛ ህይወት ክምችት ሀብት አለ እኛ የጠበቅ ነው ማለት የኢትዮጵያ ብዛ ህይወት ኢንስቲትዩት በተለይ የአዝርኤትና ሆርቲካልቸር ክምችት ከፍተኛ ክምችት ማለት ነው እና ዘጠና ሺ በላይ ናሙና ያ ማለት ተላይነት እንደማለት ነው እና ተጠብቆ አለ ማለት ነው ይሄ ማንም የአፍሪካ አገር የለው ኦልስት ላርጀስት ጂን ባንክ ን አፍሪካ ያለን ይህ ማቀዝቀዣ ክፍል ተቀምጦ ያለ የዛሬ 46 47 ዓመት ጀምሮ እና ሲጠበቅ የቆየ ሀብት አለ ማለት የሀብቱ ጥቅም ነው ተብሎ ማንሳት ይቻላል አየር ለውጡ እየመጣ ነው አየር ለውጡን ይህን ተቋቁሞ ማለፍ የሚችሉ ብዙ አሉ በዛ ውስጥ ማለት ስለዚህ እነዛን ደግሞ ዝም ብሎ የሚከማቹ ሳይሆን ለምርምር ተቋማት ለዩኒቨርሲቲዎች ናሽናል ኢንተርናሽናል ተቋማት ይሰጣል ማለት ነው በአውደ ጥናቱ በመሳተፍ ላይ የሚገኙት ዓለም አቀፍ የብዛ ህይወትና የሥነ ምህዳር አገልግሎቶች ተቋም አስተባባሪ ዶክተር ሂኒንግ ሶመር ተቋሙ ሀገራት በእውቀት ላይ የተመሰረተ የብዛ ህይወትና ስነ ምህዳር ጥበቃ እንዲያከናውኑ ድጋፍ እንደሚያደርግ ጠቁመዋል በቀጣይም ሀገራት ለብዛ ህይወትና ስነ ምህዳር አያያዝ ትኩረት በመስጠት የአየር ንብረት ለውጥን ሊከላከሉ እንደሚገባም ጥሪ አቅርበዋል